ሴራው ጥፏል። ከመቀሌ አዲስ አበባ ሲንከወከው የሰነበቱት የምዕራባውያኑ ዲፕሎማቶች የመጨረሻ የሚመስለው አቋማቸውን አሰምቷል። በዋት እየተዘለፉ በፌዴራል መንግስቱ ደግሞ እየተወደሱ በሰነበቱት ኦሊሴንጎን ኦባሳንጆ ፊት አውራሪነት የድርድሩን ጉዳይ እልባት ሊሰጡት ከዳር እየደረሱ መስሏል። በዚህም አሜሪካ አንድ የምትፈልገው ነገር የሆነላት መስሏል። ህዋትም እስካሁን ምላሽ ከመስጠት ተቆጥቧል። ይህንን ጉዳይ ከተያያዥ ጉዳዮች ጋር ትንሽ ዘርዘር አድርገን እንመለከተዋለን። አብራችሁን ቆዩ። ይህ አንዳፍታ ነው። የኢትዮጵያ ሰሞነኛ እያሰማቸው ያሉ ነገሮች በአመታት እንኳን ከመከሰት የፈጠኑ ሆኗል። ላለፉት ወራት የፖለቲካውን አደባባይ ያሰለቸ አንድ ቃል ካለ ድርድር ከሚለው የሚቀድም ያለም አይመስልም። መቀሌና አዲስ አበባ እንኳን በሚደራደሩባቸው ጉዳዮች በአደራዳሪዎቻቸው ላይ እንኳን ገና መደራደር እንደሚያስፈልጋቸው አሁን እርግጥ ሆኗል። ባለፉት ቀናት ወዲህ ወዲያ ሲሉ የከረሙት የምዕራቡ ዋነኛ ዲፕሎማቶችና የአፍሪካ ህብረት ሰዎች አሁን አንድ የጋራ መግባቢያ ላይ የደረሱ መስሏል። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመርና የአውሮፓ የቀንዱ ልዩ ልዑክ አኔታ ዌበር በጋራ ያወጡትን መግለጫ ህወሓት በስማማለው ስሜት በዝምታ ሲያልፈው፣ የፌዴራል መንግስቱ ተደራዳሪ ቡድን አባል የሆኑት ሬድዋን ሁሴን ብስጭታቸውን ሚዛናዊ ያልሆኑ በማለት ገልጿል። ከዚህ ውዝግብ በኋላ ከአፍሪካ ህብረት በኩል የተሰማው ደግሞ የህወሓት ሰዎችን አለቅጥ አብከንክኗል። የአፍሪካ ህብረት የፖለቲካ ጉዳዮች ሰላምና ጸጥታ ተቋም በለቀቀው መግለጫ ሁለቱን ተደራዳሪ ኃይሎች አንድም የሚያስማማ ነጥብ ያለው አይመስልም። ድርድሩን የሚመራው የአፍሪካ ህብረት ከአውሮፓ ህብረት እስከ አሜሪካ ድረስ ያሉ ልዩ ልዑካንን ማካተት አለበት የሚለው የመግለጫው ነጥብ አሜሪካ የህብረቱን እጅ በመጠምዘዝ የመደራደሪያዎቹን ነጥቦች ወደ ራሷ ልታዞር ያደረገችው ነው በሚል ቅሬታ ከፌዴራል መንግስቱ በኩል ሲሰማ፣ ድርድሩ ህብረቱ ስር ይሁን የሚለው ደግሞ እንደ ወትሮ ህወሓትን በቁጣ ተቀብሎታል። መሰል መግለጫዎች ሲወጡ ድርጅቱ ሁልጊዜም እንደሚያደርገው ራሱ ይፋ ምላሽ ከመስጠቱ በፊት በማህበራዊ ሚዲያው የፈረንጅ አፍ ጸሐፊዎቹ በኩል አስቀድሞ ጩኋል። የትግራይ መንግስት እንደማለት እንዴት ህወሓት እያሉ ይጠሩናል ከሚለው አስቂኝ ብስጭታቸው ጀምሮ በኦባሳንጆ ስር መወያየት አንፈልግም የሚለው የህወሓት አቋም ምዕራባውያኑን በማካተት ድርጅቱ አቋሙን እንዲጥል ለማድረግ ያለመ የሚመስለውን የህብረቱን የአራት ገጽ መግለጫ ለመቃወም ህወሓት አንድ በቂ ነገር ያገኘ መስሏል። ይኸውም በሰላም ድርድር ውስጥ ኤርትራ ትካተት የሚለው የመግለጫው ምክረ ሀሳብ ኢሳያስ የሚለውን ስም ሲሰሙ እንኳን ለሚረዱት ህወሓቶች ባህላዊ ስፖርታችን ነው ወደሚሉት የጎሬላ ጦርነት ለመንደርደር በቂ የሚሆንላቸውም ይመስላል። አሁን ህወሓት የሚጠብቀው በሁለት ጉዳዮች ላይ የሚሰጣቸው መልሶች ናቸው። የመጀመሪያው የኦሊሴንጎ ኦባሳንጆን የድርድሩ መሪነት ሲሆን፣ ሁለተኛው ደግሞ የኤርትራ የሶስተኛ ተደራዳሪነት ጉዳይ ነው። ህብረቱ አብሬያቸው ለመስራት ወስኛለሁ ያላቸው አሜሪካና የአውሮፓ ህብረት በዚህ ሂደት ውስጥ መኖር እንደ ቀድሞ ህወሓት በእነዚህ ሁለት ጉዳዮች የተነሳ ሀሳቡን አልቀበልም ብሎ ወደ ደደቢት ያማትራል ወይስ የምዕራቡን ዱላ ሰክቶ ወደ ጠረጴዛ ይመጣል የሚለውን ለማወቅ ቀናት የሚያስፈልጉት አይመስልም። የዶክተር አብይ አስተዳደር በኢኮኖሚያዊ ጫና ውስጥ መሆንና የምዕራቡ እርዳታን አብዝቶ መፈለግ በብዙ መልኩ ወደዚህ ድርድር ይገፋዋል የሚለው በአንድ በኩል፣ በሌላ በኩል ደግሞ የትግራይ ህዝብ በገባበት መከራ የተነሳ ከዚህ በኋላ ህወሓትን መሸከም አለመቻሉ ህወሓት ወደ ጠረጴዛ እንዲሄድ ያደርጓል የሚለው መከራከሪያ ደግሞ ከዛኛው ማዶ መነሳታቸው ድርድሩ ላይ ተስፋ ለማድረግ የሚያስችሉ ቢሆኑም ከወልቃይት እስከ ኢሳያስ ሚና፣ ከትግራይ ታጣቂዎች እስከ ትግራይ መገንጠል ማስፈራሪያ ድረስ ያሉ ጭብጦች ድርድሩ ሳይጸነስ ለመጨንገፉ በቂ ማሳያዎች ይመስላሉ። እናም ባጭሩ ለመናገር ሰሜን ኢትዮጵያ እንደገና አሰቃቂ ጦርነትን ትመለከታለች። እስቲ ነገሩን ደግሞ ትንሽ ሳባ አድርገን እንየው። ላለፉት 18 ወራት ቀንዱን አስመልክቶ የምዕራቡ ሚዲያና ከኢምፔሪያሊስት ምኞታቸው የማይረግቡት አውሮፓውያን የተረባረቡበት የአፍሪካ ጭብጥ ካለ ትግራይን የሚቀድም ያለም አይመስልም። የህወሓትን ማናሃሎኝነት ተከትሎ የተገባበትን ወታደራዊ ጨዋታ የእርስ በርስ ጦርነት ብለው ለመጥራት እንኳን የቀደማቸው አልነበረም። ለእርስ በርስ ጦርነት ማሳያነት የዘነጋን የሚመስላቸው እነርሱ የቆሰቆሳቸው የቀድሞ ታሪኮችን እንኳን ብንተው በራሳቸው የነጭ የበላይነት ጥጋብ የተነሳ
የወደቁትን ሶሪያንና የመን የሚያስታውሳቸው ልብ ማይጠፋ ይሆናል። የነርሱ መነሻ እና የመድረሻ ምኞት ይታወቃል። አሳዛኙ ነገር እዛው ትግራይ ውስጥ ተጎልተው የዋትን ቅጥ ያጣ ጥፋት ሲታዘቡ ከርመው አሁን ያለውን ነባራዊ ጭብጥ ከርስ በርስ ጦርነት በላይ ለጥተው የዘር ማጥፋት እየተፈጸመ ነው የሚሉት ደናቁርት ሳልሳዊ ወያኔዎች እንጂ። የነርሱን ይህንን የተደበቀ ክፋት ተንተርሰን ጥቂት ተያያዥ ርዕሰ ጉዳዮችን እንነካካ። ከሆነ ጊዜ ወዲህ አደባባዩን እየሞላው የመጣው እምነት በዋት ወደ ደደቢት መመለስ ኢትዮጵያ ታላቁን ፈውስ እንዳገኘች የሚያምን አረዳድ ነው። ደርግ አጼው ላይ ኢህአዴግም ደርግ ላይ ይል ከነበረው ምንም የማይለየው ይህ እምነት ህዋት የአገሪቱ ሁሉ አቀፍ መከራ ብቸኛ ምንጭ አድርጎ ያቀርባል። ይህ ግል ከታሪክ የተማርነው ከታሪክ ምንም አለመማራችን ነው የሚለው ኃይለ ቃል ስጋ ለብሶ የተገለጠባት አገር እንግዲህ እቺ ሆነሽ ማለትም አደል። ያም ሆኖ ሰዎቹ እንዴት እንዲያጨረሱ የሚለውን ጥያቄ በጥቂቱም ቢሆን ለመመለስ መጣር ለወደፊታችን የፖለቲካ ባህላችንም ሆነ ለአሁናችን አንዳች ፋይዳ ሳይኖረው አይቀርም በሚል ጥቂት ማሰላሰያ ነጥቦችን እናንሳ። ቀዳሚው ድርጅቱ ሁለት ተጻራሪ አካሄዶችን ቀላቅሎ ለመተግበሩ መጣጣሩ ይመስላል። ከዳጣንም ህዳጣን የሆነ ቡድን ስርዓተ መንግስቱን ጠቅልሎ እንዲይዝ ካደረገ በኋላ በፌዴራሊዝም ስም ኢ ማዕከላዊነት በጥቂቱም ቢሆን ልትተገብር ስትሞክር እንደ ፈረንጀኛው ቢትዊን ሃርድ ሮክ ኤንድ ሃርድ ፕሌስ ብሂል ራሱን መውጫ አልባ ቅርቃር ውስጥ ትቀረቅራለ። በባለብዙ ዘውግ አገር ውስጥ በአንድ ዘውግ መልክ ሀገረ መንግስቱን ለመቅረጽ መታገል እንዲህ ምስኪን ባይ እንኳን አሳጥቶ ጉዞውን ያስጨርሳል። ኦዴድስ ይህን ገብቶት ይሆን? መልሱን ጊዜ ይነግረናል። ሌላኛው ጭብጥ የሚመስለን በማህበረሰብ ውስጥ ያሉትን ባለብዙ ገጽ ቅራኔዎች በአንድ የተጨቋኝ ጨቋኝ ትርክት ውስጥ ሀገሪቷን መቀርቀሩ ነበር። የትኛውም ህይወት ያለው ማህበረሰብ በጊዜ ሂደት አዳዲስ ፍላጎቶችን እያሰደገ እንደመሄዱ ባሉት ላይ ተጨማሪ የቅራኔ የግጭት መስመሮች እንደሚወልድ የዘነጉት የቀድሞ ገዢዎች ማህበረሰቡን አድርቀው ደረቁ። ግራ ዘመምነት ከብሔርተኝነት ጋር የሚኖረው ጋብቻ ያልተቀደሰ እንደሆነ የሚያምኗቸው ማርክሲስቶች እንኳን እየጻፉ እነርሱ ግና ይህንን ባለመስማታቸው የሆነው ሁሉ ሆነ። ከምንም በላይ የታሪክ ሂደት ሊያስቆመው እንደ መጣጣራቸው እኒንና ተያያዥ እውነቶችን ጠቅልሎ በአጭር አረፍተ ነገር የሚጠቀልልልን የአንድ ነፍስ አባታቸው ኃይለ ቃል ነው። ሌኒን እንዲህ ይላል፣ ታሪክ ፈጣን ባቡር ነው። እናም በታሪክ ፊት አትቁም፣ ጨፍልቆህ ያልፋልና። የሆነውስ ይኸውም አደለ? የዘመናዊት ኢትዮጵያ የታሪክ እምብርት እየተባለች ትወደስ በነበረሽ መሬት ላይ ጠላትም ሆነ ወዳጅ ስለ አሁኒቷ ትግራይ የሚሉንን ደማምረንና ቀናንሰን ስንይዝ የምንደርስበት መደምደሚያ እንኳን ስለ አሳዛኝቱ መጠራጠርን አያስችለንም። በፕሮፌሰር መስፍነ ወልደ ማርያም ዘመን አይሽራ አነጋገር የትግራይ እንክርዳዶች የተባሉት ደደቢቶች እንዴት ያንን ማህበረሰብ እንዲያደርገውት እንደነበር ይነግረን። አንድ ትግራይ ያተን ሩብ ክፍለ ዘመን በላይ ቆየን የሚለው ጥያቄ ወደ ተረገመው የዘውጌ ብሔርተኝነት የክፉ ልሂቃን መደበቂያ ድንኳንነት ያመራናል። ከግማሽ በላይ የሚሆነው የክልሉ ህዝብ በምግብ እርዳታ ሲኖር ለቆየ ድርጅት ይህን ያህል ኃይል ሊዋጋለት እንዴት ፈቀደ የሚለውም ነፍስ ኮርኳሪ ጥያቄ ነው። የትኛውም ትግራዋይ ልሂቅ ግና ውድብ ወደ መቀሌ ባትመለስ ኖሮ ቀሪዋን ኢትዮጵያንም ሆነ ትግራይን ወደ ገሃነምነት የሚቀይር ሁሉ ሁሉን የሚገድልበት አሰቃቂ የእርስ በርስ ጦርነት ሊቀሰቀስ እንደነበር በማስታወስ ታሪክን ማመስገን አይገባውምን? ወይስ ዘ አፍሪካ ሪፖርተር የተባለው አፍቃሪ ህዋት የሆነው መጽሔት ህዋት ዳግም የጉሬላ ውጊያ ሊጀምር ይችላል እንዳለው የመሰሉ ለመተግበር የራቁ አፍዝ ትንቢቶችን ከልብ ወስደውታል? እንዲያም ከሆነ ዘረፈን ያሉት ኢሳያስ አፈወርቂ ተዘርፈናል ያሉንን ሁሉ እንኳን ብናምን ቢያንስ ደደቢትን አልወሰደውምና ሁሌም እንደሚፎክሩት ዳግም ወደ ደደቢት መሻገር እንደሚችሉ ማስታወስ ይገባን ይሆናል። በእግረ መንገድ ሊነሳ የሚችለው ጭብጥ በቀጣይ የትግራይ ብሔርተኝነት ወዴት ሊሄድ ይችላል የሚለው ከሆነ ምላሹ ወደ ወልቃይት ጸገዴ ቅስት ይወስደናል። ልብ በሉ፣ የምዕራቡ ባለስልጣናት በምዕራብ ትግራይ የዘር ማጥፋት እየተፈጸመ ነው ሲሉን የሚያወሩት ስለዚህ አካባቢ ብቻ ነው። ከዓመታት በላይ እንደታዘብነው ከአረጋዊ በሬ እስከ አብርሃ ደስታ ያሉ ቀሪ የብሔርተኞቹ ልሂቃን ባንክ ይለቀቅልን መሰል ጉዳይ ላይ ተቸንክሮ የሄድበት መንገድ የጠፋው የትግራይ ብሔርተኝነት በአዲስ ትርክት ከማስቀጠል ይልቅ ወልቃይት ላይ ሊተክሉት ሲጥሩ እያስተዋልን ነው። ይህ መንገድ ግን ያስኬዳልን? በዚህ መልኩ ለመሄድ መፍጠንስ ዳግም ወደ ደደቢት ከመውረድ ውጪ ሌላ መዳረሻን ይሰጣልን? የዛሬን አበቃን። ይህ አንዳፍታ ነው። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና
ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንዳፍታ ሚዲያ